ሚጅና ቢዩ ሌላ ሰው እንትን ያልሽው ዳኒን ጋር ቢዩ ፍሬንዶች እንዴት ናችሁልኝ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። እንግዲህ ዛሬ እማማ ጨቤና አባባ ጨቤን እንዲሁም ደግሞ ሚዲያ ላይ ያሉ ሰዎች በምን አይነት መንገድ መጠቀም አለባቸው፣ ሚዲያን ሃይማኖትን በማይነካ መንገድ፣ ትዳርን በማይነካ መንገድ፣ ቤተሰብን ክብርንም በማይነካ መንገድ እንዴት መስራት አለባቸው የሚለውን እንግዲህ ዛሬ ቤት እንግዲህ እማማ ጨቤ ጋር ነው የምንውለው ማለት ነው። ትንሽ ቅር ያለኝ ነገር ስላለ የሚዲያን ወደ ሚዲያ ነው የምናመጣውና እስኪ እንትን እንላለን። በመጀመሪያ ግን እስኪ አንዳንድ ዶሮ እንኳን ብንል አይዳረስልንም። ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላ እንላለን እንጂ ፕራይመሪ የሚበላው ሽንኩርቱ ነው። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት። አዎ እንደዛ ነው። ለማንኛውም ይህ ሳይሆን አሁን ፕሮግራሜ በዚህ አጋጣሚ እንግዲህ ለመላው ኢትዮጵያውያን እንኳን ለአዲስ ዓመት በሰላም አደረሳችሁ። በሰላም አለልም እንዴ? ሆረር ፊልምና ስንት አክሽን ፊልም አይተናል ለካ። ኦኬ፣ ከዚህ በኋላ ለመጪው ዘመን እንግዲህ መጪው ዘመን የሰላም የፍቅር የደስታ እንዲሁም ደግሞ የመተሳሰብ ከዘረኝነት ከጎጠኝነት ወጥተን እስኪ አንድ የምንሆንበት ያድርግልን። ፖለቲከኞችንም ደግሞ ወደ ቀልባቸው መልሶልን ከዘር ተኮር ፖለቲካ ወደ ኢትዮጵያዊነት ፖለቲካ ገብተን የውጭ ወራሪ ሲመጣ አንድ የምንሆንበት ነገር ይፈጠርልን ዘንድ መልካም ምኞቴ ነው። የእናንተም እንደዛው ይሆናል ብዬ አስባለሁ። አሜን በሉ። ይሄ ነው እንግዲህ ናፈቀንኛ መቼም። ስለዚህ አሁን ስለ ሽንኩርት ስለምናምን ላወራ ሳይሆን አሁን እስኪ እንማማር። እስኪ አሁን ትንሽ አንዳንዴ ምን መሰላችሁ፣ እኔ ወደ ሚዲያ ሳመጣ ለትምህርት እንጂ ለሌላ ነገር አይደለም። ጥላቻ ከዛ ሰው ጥላቻ ኖሮብኝ ወይ ምናምን ላላላላ የለም እንደዛ ነገር። ግን እንዲሁ እንማማር። ለምን መሰላችሁ፣ ሚዲያ ባለጌ ነው። ሚዲያ ማለት ሚዲያ ላይ የተቀመጠ ነገር በኋላ ወደ ቀልብሽ ስትመለሽ ከሚቆጭሽ እኔ ወንድምሽ ልምከርሽ ብዬ ነው ያመጣሁት። እና አንድ የሆነ ወንድ ይዛ መጣልናለች። እንግዲህ ትዳር ላይ ነው ያለችው፣ ልጅ ወልዳለች። ልጅ ከመጣ በኋላ እንደዚህ መጃጃሉ ተገቢ ነው ብዬ አላስብም። አንተን ብትሆነ አባባ ጨቤ ምን አንተን እንደውም እማማ ጨቤ መባል የነበረብህ በእውነት እስኪ እናየዋለን። ለማንኛውም ያመጣችው ወንድ ማን ይሁን ምን ይሁን እኔ አይመለከተንም። እኛ ምን አገባን? ለምን አልጋ ክፍል ይዘው አትገባም? እሱ ሳይሆን እሷ በሰራችሁ ግን ትምህርት እንሰጣለን። አያችሁ፣ ይህንን ነው ልላችሁ የምፈልገው። እስኪ ኖ ስቱዲዮማ ዛሬ አላስገባችሁም። ኖ ደግሞ ደስ የሚለው ቪአይፒ ነው የተጋበዘው። አባቴ በር ተዘግቶ በር በዝግ ነው የምትበላው የላት የምትከናነበው አማራት የሚባለው ተረት አሁን ነው የሚሰራው። ቪአይፒ ኦኬ። ቪአይፒም ተገብቶ እኮ ደግሞ ያኔ እናየዋለን። እስኪ አባቴ እስኪ አንተ ረበስማ ይሄ ነው ቪአይፒ። እሺ እስኪ ፒዛው ቀርበዋል። አዎ እስኪ አሽትና ጀምርልኝ አባቴ። እንዳለም ዘካ እናመሰግናለን፣ እንደዚህ ስለሰበሰብክልን የፒዛውን ሽታ እናመሰግናለን። እኛም እየሸተተን ቪዲዮ ከመስራት ከመቆጠባችን በፊት እንዲህ ስበ ምገ ባዶን እንዲህ ደረቅ እንዳደረግከው እንደዚህ ፒዛውን መቼም የስራን ይስጥ አይደለም ግን አላውቅህምና፣ እስኪ እንቀጥል። ለማንኛውም ማነሽ? አዛለች። አያዛለች። አቤት አዛለች። ዝም ብላ እኮ ነው ድፍን የሆነችው እኮ በመድኃኒዓለም። እስኪ አጉርሽው እንግዲህ። ባልሽ የት እንዳለ ባላቅም የት ሄዶ ነው ግን የት ነ ግን የት ነ? ይሄ እኮ ከባልነት አልፈ እኮ ልጅ ወልደህላታል እኮ አደለ? እንግዲህ አልተፋታችሁም። አጉርሽ እሺ፣ መቼ ምን ይደረጋል። በቃ ቢኒ እንግዲህ ሶሪ፣ እናዝናለን እንግዲህ ቢኒ። እንዳታለቅስ ቆይ አንዴ ልጨርስ ፕሮግራሜን፣ ከዛ አስለቅሳለሁ። አጉርሽ ረበስ ማም። እኔ ማቀው ወይ የቤተሰብም የቤተሰብ ራሱ እንደው የእናት ወይ የፍቅረኛ ወይ የልጅ ሲሆን እንደዚህ ብለሽ የምትዩ አንቺ እንዲ ረተይ እንዴ!
ወደ እስልምናሽ ምናምን ሃይማኖትሽ ቆይ እንመጣለን። አንቺ ይሄንን መማር አለብሽ። ለዛ ነው እህቴ ማንሽ አዛለች። ምን እስኪ እናንተ ስታደርጉታላችሁ? እኔ በበኩሌ እኔ አላደርግም። እኔ በግሌ አላደርግም። እንደዚህ ከሰው አፍ እንዲህ ምናምን ላ በእውነት አላደርግም። ኖ ምንድን ነው ደግሞ የሚቀለበለበው? አጉርሳትሽ ና ዝም ብዬ ላጉርስሽ እንዴ? ቤተሰብ እንብላ። እኔ ስለራበኝ ነው ፒዛ በፒዛ አልደራደርም። ሹካቢዮ በጃችን ጋር በስማ አንተም ደገምከው። አረ የቤ ማን ነው ይሄ ደግሞ? ማማጨብ አንተ ነህ። እንደውም የት ነው ያለው ግን ይሄ ልጅ? የት ነው የት ሆኖ ነው ግን እንዴ? አረ ወይኔ እኔ በሆን ግን እኔ በእውነት እንደው ለሚዲያም ቢሆን ለሌላ ጊዜያችሁ ለሚዲያም ቢሆን እንዲህ ክብርን የሚያስጥል ነገር አትስሩ። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። እኔ ጭራሽ አንተም ይሄ አይኔ ያለው ከሰል የሚመስል ጭራሽ ወረሰው እኮ። ጭራሽ ሙድ እኮ እያዘችበት ነበር። ደግሞ ኮካ መጥቶለት ወንድምህን ጠጣው አለችው። አላልኩም እኔ ሜይ ቢ አይኔ ያለው ከሰል ነው ያልኩት፣ ግን እሷም ቢሆን ወንድምህን ጠጣው ነው ያለችው። ኮካውን ጥቁሩን ሲጀመር ይመሳሰላል። ጠጣ አልበላም። ወንድምህን ጠጣው አልበላም። ወንድምህን ጠጣ ናፍቆኝ ነበረ ታውቂያለሽ። አይ አይ እሺ፣ እነ ቪአይፒ እስኪ እንግዲህ ወደ ቪአይፒው እንግባና ደግሞ ማንኪ አምጣልኝ። ምንድነው ሹካና ምንድነው ቢላ አምጣልኝ አለችው። እንግዲህ በእጅ እንደዚህ ያሉ እየሸመዱት የነበሩ ሰዎች እንዲህ ነው የሚያምርባችሁ ጎበዝ። እንዲህ ያልበላችሁን ታካላችሁ ሚዲያ ላይ። እኔ ለእናንተ ብዬ ነው እንደዚህ አይነት ውርደት ይመጣል ብዬ ነው። ከዛ በኋላ ያው አስተናጋጁም ሄደ፣ እነሱ በእጃቸው እየበሉ ነበረ። አስተናጋጁ ይዞ መጣ ማንኪያና ቢላ ሹካና ምንድነው ቢላውን ይዞ መጣ። ከዛ ምን ተፈጠረ? እጇን ይውል እየሰራችሁ ነው ቪዲዮን አይታሽ? ቪዲዮ እኮ አይቼ ካለፈ በኋላ ስለቀም በኋላ ስለነበር ዛ ካለፈ በኋላ ስለቀም በኋላ ያው አምኑ ስለነበር እዛ ምን አየሁት። እሺ እንዴት ነበረ? አዎ ሚጥሚጣ አረ እሺ፣ እንዳያችሁት ነው እንግዲህ። የት እንሂድሽ ታዲያ አሁን እኛ? ቆይ ቢቀርስ አሁን ይሄ እንደዚህ ቢቀርስ እንዲህ ከምትደናበር። በዚህ ብቻ እኮ አላበቃችም እኮ ያኔ እንትኗ እኮ የማንኪያው ሁኔታ እኮ ያኔ እንዲህ አለችና፣ እሺ እስኪ በቀኝ ነው ቢላ የሚያዘው ወይስ በግራ ነው? እስኪ ቀጥይ። እንግዲህ አያምርም አልኩ እኮ በእጁ እየበላ ልጁ። ኧረ ተይ ተይ፣ በቃ በእጁ እየበላ ነው። በቃ ኖርማል አዴ፣ በቃ እያነሳች ቀጨምጨም ማድረግ ነው። እሺ ይሁን ይሁን ብለናል። አሁን እስኪ ወደ ነቆራው እንግባ ደግሞ አሁን ቀጣይ እስኪ ትናቆሩልኝ። ግን ከነቆረውም በኋላ ደግሞ ወደ መጨረሻ አካባቢ ደግሞ ትሰማላችሁ ምን እንደምትል። ኦኬ፣ ይሄ ነገር ያኔ ፕራንክ ነው፣ ያኔ ተመካክረው ነው የሰሩት። ግን ምንድን ነው ስትቆራርጡ ቪዲዮም እባካችሁ ተጠንቀቁ። ስራዬ ብላችሁ ያኔ ህዝቡናችንን አናስከፋ። በቃ በአብዛኛው ፕራንክ የሚሰራው ምን የሚለው ተመካክረው አይደለ? ግን ቢያንስ ልክ እንደሰራችሁት ሁሉ ኤዲቲንግ ላይም ደግሞ በጣም አተኩራችሁ ስሩበት። የሚቆረጠውን ቁረጡት፣ አገጣጥሙት፣ መጨረሻ ላይ የምትለውንም በዛው ስሙት። በሉ እስኪ አንተ በሆድ ልትገዛ ነው የመጣኸው፣ እስኪ ቀጥል። አይ ማለት ይሄ ሁሉ ሽሩሩ ማለት ይሄ ሁሉ እየጋበሽኝ ያለሽው ነገር ወደ ስራ እንድመለስ ነው? አንተ እንደዚህ ምናምን ነገር አታስቀይመኝ። አይደለም አይደለም፣ አሁን ማለት አይ እኔ ወደ ስራ አልመለስም፣ ሌላ ስራ እፈልጋለሁ። ምክንያቱም አይ ቆይ መጀመሪያ እሷ እንዲህ ያለችውን ነገር ቆይ እሱ ያመጣለሁ። ቆይ
ግን እነ ብሮዬ ይወለ ወንድ ልጅ በሆዱ አይታማም የሚለውን ቢህል እኮ እየተጠቀመች ነው እሷ እኮ ገብቷል አይደለ ያው የምክክር ባይሆን ኑሮ አንተም ይሄንን መቼም ፒዛ ውጠህ መቼም የምትልህን ነው የምታደርገው አይ አም ሹር እርግጠኛ ነኝ እንደ ሐቂቃው ከሆነ ማለት ነው ግን አሁን ምንድን ነው ያልሽው ቆይ እስኪ እንደዚህ ተህ በሙድ አድርገሽ ለካሜራማኑ ምንድን ነው ያልሽው ለማ አይደለም አሁን ማለት ምክንያቱም እኔ እኮ ችግር አለብኝ እኮ እንደዚህ አይነት ነገር ብዙ ጊዜ አይሰማኝም ለምን እንደሆነ አላውቅም ኦኬ ምንድን ነው ያልሽው ልጋለ ምክንያቱም አይ አልዘጋው ለምሮም ዘጋው ቆይ እንዴ ዘጋው ቆይ ቀጠረ ቆይ አተደቦሌ እንዴ ነው ተመካከርነው ስነ ስርዓት አታረገም እንዴ በስነ ስርዓት እኔ እንዳስተማርኩ እንዳጠና ነው ቀጥታ ሄድ ያላ ጀምር አይኔ አይደለም መቼም ማንሽ አዛለች የኛ ሮቶ እስኪ አፉ ላይ ሆነ ነገር አለ መሰለኝ መቼም ባለትዳር አይደለሽም በዚህ ሰዓት የፈለገ ክፍሉ መንካት ትችያለሽ ምንድነው አፉ ላይ እስኪ አንሹ በጓደኝነት መስሎኛል አልፈልግም ደፈሪው ለምን እዛው ደፈሪው ነው ቪአይፒ አይደለ በቪአይፒ ያምራል እኮ ለስምም ያምራል አሁን ይልጅ ደፈረችኝ ቢብል እንኳን የት ነው ደፈረች ሲባል በቪአይፒ በራ ዘግታልኝ ይባላል የቀጥ እንዴ ቆይ እኔ ምለው ግን እስልምና ይሄንን ይፈቅዳል እንዴ ግን እኔ እውነት ለመናገር አንዳንድ እኔ ማስተውላቸው ነገሮች አሉ ይሄ ከክፋት አንጻር ምናምን እንዳታዩትና ከላይ ይሸፈናሉ ምናምን ከታች በጅንስ በምን ምንድነው የመሸፈኑ ትርጉም ምንድነው አሁን እንደዚህ ሃይማኖተኛ ነኝ የሚል ከሆነ እንዴ እንደዚህ በፍጹም አይፈቅድም ከላይ ለአላህ ከታች ለአብደላ የሚባለው አይነት ሙድ አይነፋም እንደናንተ አይነቶቹ ናቸው ሃይማኖቱንም እያስነቀፉ እያሰደቡ ያሉት አሁን አንቺ ነበርግት ስደትም ይያለሽ እንደዚህ ሆነሽ ግን አሁን ቢያንስ ተሻሽለሻል ቢያንስ ትዳሩስ ገብተሻል ያው አይሆኑ ጋር ቢሆንም ልጅ ወልደሻል ቤተሰብም የሚመክርሽም ባይሆንም ማለት ነው ግን ቢያንስ አሰሚም ደንቆሮ ነሽ ቤተሰብ እንግዲህ ይሄን ነገር ይፈልጋል ብያል አሰብም እንዴ ለሚዲያም ቢሆን አንዳንዴ ምንሰራውን ተመካክረን ምንሰራውን አንዱ ደነዝ ከሆነ አንደኛው ደግሞ ቢያንስ አይ ይሄ አይሆንም ኦዲየንሶቹ እንደዚህ ሊሆን ይችላል ከሃይማኖትም አንጻር ከምንም አንጻር ይሄ ተገቢ አይደለም መተሻሸቱ ምን ማለት እንዴ እንደዚህ ሆነት ጥምጣም ታረጉና ከዛ በኋላ ጸጉራችሁ ይወጣል ምን ይላል በቃ አትጠነቀቁበት ለይምሰል ለሰው አይደለም ለሰው አይደለም እምነት እኮ ለፈጣሪ ነው አይደል እንዴ ለአላህ ነው አይደለም እንትሉት ታዲያ ምን እሺ አሁን ይሄንን ያደረክሽው ለምትተሻሹ ምን በላተ ደሞ ብላናው ታጂ ያማል እንዴ እሺ ብላ እሺ ተቀመጪ እና አረድለን ብላ ለም እኮ ይሄ ሁሉ ሹሩሩ ማለት ነው እኔ ለስራ እንደመለስ ነው እኔ ስራውን አልሰራም እሺ ላይ ሹሩሩ ይያልኩ አይደለም ብላ እሺ ወይ እና አረድለን ብላ አሁን ብላ እኔም ነው ፍሬንዶች ይሄ ልጅ ቆይ ከበረሃን የመጣሁ ብሏታል ከረሃብ ከነበረበት ቦታ ነው የመጣሁት ወራ አልበላሁም ብሏታል በቃ በላ ነው ብላ እንዴት ነው ሰው በሆዱ የሆዱ አያሳስበኝም ብላ ነፋ ምን በል ምን እሱ አይደለም ግን አንድ ትዳር ላይ ያለች ልጅ አላት እንደዚህ እስልምና ላይ እንደዚህ አድርጋ ምናምን እክሩ ተረጋጊ በቃ እጅ እንደ ኳስ በመሬት አድርጊ በቃ የምር እንደራ ይሳብ ነው በቪአይፒ ማመጥቶ እንዳይወጣ ያጁ አቴድ ቁጭ ባላተ አጂ ያጁ ከኔ ጋር እንዳትታየው ከኔ ጋር ነው የምትታየው እቺን ሳይጨርስ እንዳይወጣ ያጁ ጀመረም ጠጥተን እኔ እንደዛ ላሰብኩ ቁጭ በል አልፈልግም ዳቂ አልፈልግም በቃ ደውልልኝ እኔ አልሰራም አንቺ እንደዛ ያሰብሽ እንዴ ያው አዛለች ያጁ ወጣሽም ውጭ ቢሆን ያጁ መቼም አንቺ ችግር የለም እኮ ችግር የለም ሰው አየኝ አላየኝ ምናምን የለም አሁን ስራ ላይ ናት አው እና ዲኬትም እንደዚህ ፈክተሽ አመጣሽውን ብር ቪአይፒ በር አዘግተሽ መቼም ፒዛው ስንት እንደሚሆን ይታወቃል እኔ ላንቺ ብዬ ነው እኔ ላንቺ ብዬ ነው ያጁ እሺ አልፈልግም በቃ ለቂ አልፈልግም ቆም በመነጋገር አታምነ አላምንም በቃ ተይኝ አንቺ በመግብ እኔ እንደልብስ እሺ ልብስ ያለቂው ምግቡን እንደ አልበላም ይጅናቢ አንተ ሰው ያየናል አያዛለች እንደው እስኪ ቆይ እኔ ምለው ግን አንድ ጥያቄ አለ ላንቺ ማለት ነው እስኪ አንድ ቀን እንኳን ወንድ ይለምንሽ ሁሌ ቢንያምንም እንደለመንሽ የመጣውን ሁሉ እንደለመንሽ እግሩ ላይ እንደወደቅሽ እየዬ እንዳልሽ እስኪ አንድ ቀን እንኳን እስኪ ሰው እንደው አንድ ወንድ እንኳን ይለምንሽ ወይስ ተስፋ ቆርጠሻል በአቋምሽ በምንሽ
ወይስ ህብረተሰቡን ይሄን አንድ ወንድ ለመነኝ ቢባል ሰው አያምነኝም በሚለው ነው? ሁልጊዜ የለመንሽ እየቆጠጥሽን ላ ላ ራስሽንማ ዝቃት አርጋዛለች። ተይ በቃ ተይ። አሁን ለማንኛውም እስኪ ቲሸርቱንም ቢሆን ቀደሽም ቢሆን እቺን ቢዛ አስጨርሺ። ያላ ያጁ ሚጅና ቢ አንተ ሰው ያየናታ ሌላ ሰው እንትን ያንቹን ዳኒን ጋር ቢስፈል ላቂኝ ሰው ያየ ልቀቂኝ አይዞሽ አይዞሽ በቃ አይዞሽ። እኔ በእውነት በጣም ያሳዘሽ እዚህ ጋር ነው እዚህ ጋር ነው ሁሌም ስተው ነገር ሳይኔ አይዞሽ አይዞሽ አይዞሽ። እቺ ሙዳት ትመቻችሁ የሆነች ነገር ላይ በቃ እቺን ክላሲካል ይጨምሯታል። የሆነች ዘፈን አሁን የመጣው ሙድ ደግሞ ይሄ ነው። በቃ አንጀታችሁን የሚል በቃ ስራቸው እንዳለ ሆኖ አንጀታችሁን ለመብላት የሆነ ሰዓት ላይ በቃ ድሩሩ። እስኪ ቆይ እስኪ አንዴ ያሳይን አንዴ እስኪ ትውስታ ውስጥ እንግባ ትዝታ ውስጥ ላይ ላይ ይሁን ይሁን እንችለዋለን እንችለዋለን ችግር የለም። ለማንኛውም እስኪ ባሏ ደግሞ እውነተኛው ባሏ ማለት የልጇ አባት ባሏ የት ነው ያለው ስንል ዞር ብዬ ዞር ላለው ይሄኔ በቃ ወኔው ተሰምቶት በቃ ገደልኩት ያዙ ይልቀቁኝ ይላል ምናምን እንዴ በሚስቴ መጣማ በአይኔ እንደመጣ ነው ምናምን ብሎ አነር ሆኖ እንዲንዲንድ እያለ ነው የሳልኩት። ከዛ ዞር ብዬ ያለው እንዲህ ይሁልኝ እሱም ለካ ትዝታ ላይ አባባሌ ምናምን ምናምን። እስኪ በጣም ያስቀኑኛል። ክፉ ነገር አድርገህባቸው በክፉ መመለስ አይፈልጉም። በስንቱ እናልቅሰው እኛ በስንቱ አልቅሰን እንችለዋለን። አቤት አቤት መጫወቻ መሆናችን። መሄጃ የላቸውም ብላችሁ እንዲህ መጫወቻ አደረጋችሁ። ይሁን ይሁን፣ ለእኛ ነው ማለቅሰው ለእኛ። አባቴ ተረሳተ ምን ሊል አይቴ ያተ ቆፍጠን ስትል ነው የጭ ወንድ ልጅ ቆፍጠን ሲል በቃ የትም አትሄድም ሲል ቆፍጠን በቃ ቆፍጠን ታቃለ ቆፍጠን። ይሄ ልጅ እኮ ያኔ እንደዚህ ሲያለቃቅስ አይቼው ምናምን እንዴ ቆይ እስኪ ዞር ዞር ብዬ ልየው እስኪ ምናምን ብዬ በመኪና እንዲልፍስል የእህቴ ቤት ነው ምናምን ብሎ ያሳየኝ ነበረ። እዛ ሄዷል። ከዛ በቀዳዳ በኩል ክላም አድርጌ እንዲህ ካሜራ አድርጌ እንትን እለዋለሁ። እዛ መለካ የሚያወራው አቶ ነው ለካ ወላ ሚስቱ እንደዚህ ይኸው ከወንድ ጋር እንትን እያለችለት ነው እህቴ ብሎ ደግሞ እህቱ ትሁን ምን ትሁን ሄዶ እሱ ያወራል። እሷ ከሌላ ጓደኛው ጋር ነው የምታወራው። ይውልኝ እንደሰማችሁት ነው። ታዲያ ይሄ ልጅ ሆድ እንዴት አይብሰው? በቃ ከመጤፍ የሚቆጥረው ሰው አጣ እኮ። አየህ፣ ራስህን ቆም ብለህ አስበው አባቴ። የትም ቦታ የትም ለመከበር አንደኛ በራስ መተማመን መኖር አለበት። ሁለተኛ የዓላማ ሰው መሆን አለብህ። ገባህ? እኔ እንቅጭንቅጩን ነው የምናገረው። ሁልጊዜ የጫት ገረባህን ይዘህ እየገባህ የምትቀምን ምን ከሆነ ስራ የማይሰራ ከሆነ የጫትህን ነው እንጂ የምታስበው ለልጅህና ለሚስትህ ላታስብ ትችላለህ። እኔ እሷን ግዴታ አግብተሽ ኑሪ ምናምን አይደለም ታሪኩ። እናንተ ትተዋወቃላችሁ፣ አይመለከተንም። ገባችሁ? ተዋውቃችሁ፣ ተፋቅራችሁ፣ አልጋ ሰብራችሁ፣ ልጅ አምጥታችሁ፣ አሁን ደግሞ ያው ሚዲያ ነውና ይሄ ሚዲያ ስንቱን እንዳበላሸ እኔ እንጃ። ብቻ በእውነት እውነቴን ነው የምላችሁ። ጭራሽ ብለህ እየየ እያልክ ስልኬ እንዲህ ብሎ እንዲህ እንዲህ። አባቴ ተንቀሳቀስ፣ ግድ የለም አባቴ። እውነቴን ነው የምልህ። እኔ ምን ላይ እንዳለህ ባላውቅም አሁን እንግዲህ ይህን ዩቲዩብ እየሰራው ሞባይሉንም የገዛሁት ምናምን ብለሃል እንግዲህ እስኪ እንስማውማ። እንደምታየት የቀድሞ ስልኬ ተሰባብሯል። እንደዚህ በዚህ መልኩ ነው የተሰበረው። እና ያው ዩቱብ ከፈለኝ እና በዛ ብር ልገዛች እያለሁ በቂ ሆኖም አልነበረም ክፍያው። ማለት አልሰራውበትም ያው የተወሰነ ብር ከሰውም ተቀብዬ ገዝቻለሁኝ። አየህ አይደለ? ማንኛውም ሴት አይደለም ገፈርሳህ ይቅርና
ማንኛውም ሴት እንዲህ አይነት ወንድ አትፈልግም። ዝም ብሎ የሚያለቃቀስ ምናም ሁሌ ማልቀስ ነው። በቃ ማልቀስ አባቴ ወይ ቀሚስ አድርግና ወይ ተለዋወጡ። እሷናት እኮ ወንድ የምትመስለው እኮ የወንድ ስራ እየሰራች ያለችው ተውትና፣ ምኗንም ጥላ የወንድ ስራ እየሰራች ያለችው እሷናት። በቃ ቆፍጠን ብላ ወንድ ጋር እየሄደች እንዲህ እየተሻሸች ምናምን። አንተ ፍራሽ ላይ አይሉት ምን ላይ ተኝተ ሁሌ ነው እዛ ላይ ነው ትገባለህ ትወጣለህ። ለልጃችሁ አታጥ ድንጋይ ናችሁ እንዴ? እግዚአብሔርን ድንጋይ ናችሁ እንዴ? መድኃኔዓለም ምስክሬ ነው ምላችሁ። ቪዲዮቻቸውን ግቡና እዩማ ምን ትምህርት እንደሚገኝና ለህይወታችሁስ ምን ይጠቅማል። ዞር ብላችሁ አብራችሁ ታድራላችሁ። ሰውን ፕራንክ እንስራ እኛን ነው ህዝቡን ነው ፕራንክ እንስራ የምትሉት፣ ግን እራሳችሁን ነው ፕራንክ እየሰራችሁ ያላችሁ። በህይወታችሁ ነው እየተጫወታችሁ ያላችሁ። ይሄ ቪዲዮ ተቆራርጦ የሚሆን ቲክቶክ ላይ የሚሆን እናንተም ጋር ይሁን፣ ይቺ የወለዳችኋት ልጅ ማደግና ማየቱ አይቀርም። የምትሸማቀቅበት ወይም የሚሸማቀቅበት አባት እናት ሊኖር አይገባም። ይክሩ በቃ ምንድን ነው ስደት ላይም እንደዚህ አሁንም እንደዚህ ምንድን ነው በቃ ይሄንን ግለጩ። ላላላ ይሄ የሚሰለ አንዳንዴ ትገልጨዋለሽ፣ አንዳንዴ በቃ አታስመስሉ። ማስመሰሉን ተው፣ አንተም ደግሞ መርመጥመጡን ተው። እውነቴን ነው የምልህ፣ ጠንከር በል። ጠንከር ካላልክ ማንም ነው የሚረግጥህ አባቴ። እውነቴን ነው የምልህ፣ ይኸው ሚዲያ ላይ ከወጣችሁ ጀምሮ ለቅሶ ነው። ትሄዳለህ፣ ትገባለህ ቤት። እሷ ለማኝ ናት፣ ሁሌ ለማኝ ናት እሷ። እኔ ሆዷ ውስጥ ወይ እንዲህ ኩርቱ ፌስታል የያዘ የሆነ አሳዛኝ እኔ ቢጤ እሷ አለ መሰለኝ፣ እሱ ነው መሰለኝ ለምኝ ለምኝ በየሄድሽበት ተንበርከኪ አልቀሽ የሚላት እንዴ። ማዘርዬ እናቷ ቢሆኑ ደግሞ ፕሊስ ምከሯት። በቃ እንዲህ አይነት ነገር ለእናንተም ለጎረቤትም እናንተንም በልጃችሁ ምክንያት ልትነቀፉ አይገባም። የሃይማኖቱን መተው ከዛ በኋላ በዓለም መጨማለቅ ወይ ደግሞ አለማስመሰል የትኛው? ይሄንን እየተገላለጥሽ ይሄንን እያሳየሽ እየተሻሸሽ ያውም ትዳር ያለሽ ሴት ከዛ እንደገና እየማላችሁ እኮ ነው ወላሂ ምናምን እየተባባለልኝ ነው የሚሰራው ፕራንክ እግዚአብሔርን እየተባለ ምናምን እየተባለ ተው። ይሄ እኮ ኃላፊ ነው ሚዲያ። ነገ እኮ ዩቲዩብ የሆነ ኢንተርኔት ቢቆም ወይ ዩቲዩብ በቃ ካምፓኒ ከስር ያለው ብሎ ባይ ባይ ቢል እናንተ ጋር የሚተሳሰብ አምላክ አለ። በየትኛውም ሃይማኖት ክብራችሁን የሚጥል አምላካችሁን ሃይማኖታችሁን ዝቅ የሚያደርግ ነገር አትስሩ። የምን መተሻሸጥ ነው? በእውነት እውነቴን ነው የምላችሁ፣ እኔ መድኃኔዓለም ምስክሬ ነው የምላችሁ። ያኔ ያለምንም እንትን ትዳር ውስጥ ገብቼ ልጅ ወልጄ ከዛ በኋላ ከሌላ ወንድ ጋር እንዲህ የምትተሻሽ እንዲህ ለቪዲዮም ሀታ ለቪዲዮም ቢሆን አልፈቅድም። የኔ ናት ከማንም ጋር ያውም ሙስሊም ናችሁ። በሙስሊም ህጉን ታውቁታላችሁ አይደል እንዴ? የሙስሊም ህግ ይህንን ይፈቅዳል ብትይኝ በአናትሽ ተተካይ ነው የምልሽ። ህጉ የጠበቀ ነው። ወደሽ ነው የምታመልኪው፣ ወደሽ ነው የገባሽው፣ ወደሽ ነው እንትን የምትይው። ታዲያ ያንን ደግሞ ግዴታሽም ነው ማክበር፣ የመውጣት የማክበር። ይህንን ነው የምለው። ሀታ ለው ለሚዲያ ቢሆን እኮ ነው የምላችሁ። ይሄ ተመካክራችሁ የሚሰራ መሆኑን አውቃለሁ፣ ግን ሀታ ለሚዲያም ቢሆን ይደብራል። ሼም ነው በእውነት። እናንተ ምን ትላላችሁ? እኔ ከወንዱ ምንድን ነው አግቢው ምናምን አልልሽም፣ ቢኒያም ጋር ቀጥ ምናምን አልልሽም። እናንተው ትስትፍሉ። ግን የሚዲያን ወደ ሚዲያ ላይ ስትወጡ እናንተ በአራት ማዕዘን ቤት ውስጥ አይደለም እንትን የምትሉት። ተው ልቅጣው ራሴ። እንትን የምትሉት ወጥታችሁ ውጭ፣ ከውጭም ባለፈ ደግሞ በሚዲያ መስኮት ማለት ደግሞ ዓለም የሚያየው ነው። ዓለም ለሚያየው ነገር ደግሞ ትውልድን ያንጻ ላያንጽም፣ ከሃይማኖት አንጻር ከምትሰሩት አንጻር መገምገምና መናገር ደግሞ ግዴታችን ነው። ምንም ማድረግ አንችልም። አይመስላችሁም ፍሬንዶችዬ? ለማንኛውም ይሄን ይመስላል። እባካችሁ ተመለሱ። በቃ ይሄንን ነው የምለው። በተረፈ ሰብስክራይብ ለቤት አዲስ የሆናችሁ እንዲሁም ደግሞ ላይክ እያደረጋችሁ ውጡ። እናንተስ ምን ትላላችሁ? ቪዲዮ ይበዛባችኋል እንጂ የሚያስቁ ቪዲዮዎች ነበሩ። በሚቀጥለው የሚያስቁ ቪዲዮዎችን አዘጋጅቼላችኋለሁ። ከች ከች ብለን እንደዚህ እየሳቅን እየተጫወትን ለየትኛው ጊዜ ዛሬ ታይተን ነገ ለምንጠፋበት ዓለም ከምቀኝነት ከሸረኝነት የሰው እድገት የሚያስደስተን ነው መሆን ያለብን። አምሹር እርግጠኛ ነኝ። እንዲሁም ደግሞ በየማዳም ቤትና እንዲሁም ዩቲዩበሮች ኢትዮጵያ ዩቲዩበሮች የተባላችሁ ፕሊዝ ሰብስክራይብ ተደራረጉ፣ ላይክ ተደራረጉ። ምንድን ነው በቃ አንዲት ዜጋችን የሆነ ነገር ማግኘቷ ለእኛ ምንም እኮ የሚጎዳን ነገር የለም፣ አይከፈልበትም ላይክ ማድረግ ምናምን። አሁን ማዳም ቤት የሚሰሩ ላይቭ ላይ ስንት ሰዓት ሙሉ ይቀመጣሉ፣ ሰዓት ለመሙላት ሰብስክራይብ ለመሙላት ምናምን ምናምን። ይሄ ሊሆን አይገባም ነበረ። እርስ በራስ ቢያንስ እንኳን ስደት ላይ ያለ ነው እርስ በራስ ራሱ ብንደጋገፍ በቂ ነበረ።
ከበቂም በላይ ግን እኛ ኢትዮጵያን ተረግመናል ወድ በኋላ ተጎተቱ ተብለናል ይሄንን ነው ማለት ስለዚህ ይሄን ይመስላል በስደትም በአገር ውስጥም ያላችሁ ሰላማችሁ ይብዛልኝ ዘና ፈታ ያላችሁ ቁም ነገር እንደያዛችሁ አልጠራጠርም እኔ የማንንም ጥላቻ የለብኝም የማንንም ግን እንዲሁ በመነጋገር አምናለሁ ፌስ ቱ ፌስ ገባችሁ አሁን እኔ ሚዲያ ላይ ቆጣው ባላ አትናገሩኝ አለልም አሁን በነሩታ ምናምን በተሰራው ቲክቶክ ላይ ያቺ ብቻ ብዙ ነገር አለበ አንድም እንትን አለም እንዲወጥቼ እናገራለሁ ስለዚህ የሚያስፈራራችሁም ያላችሁ አላችሁ ይሄ ስትራይክ ልካለው እንዲላለው ምናምን ይሄ አይሆንም ተገቢ አይደለም ሚዲያ ነው በሚዲያ ነው አይ ሚዲያን አላቀበትም ከማንም ጋር መጋፈጥ ዝም ብዬ አፌን ብቻ እየከፈትኩ ነው ብቻ ተሰሚ ነኝ ብቻ ብዬ ነው መኖር የምፈልገው ይሄ አይሆንም በርሽን ዘክተሽ ሚዲያሽን ዘክተሽ አርፈሽ መቀመጥ ነው ይሄ ነው በቃ በሰራችሁት ልክ እናደንቃለን በሰራችሁት ልክ እንነቅፋለን አለቀ ለምን ለትውልዶቻችን የሚያጠፋ ምንም እናስተምራለን ማለት ነው አመሰግናለሁ ባይ ባይ